ባህላዊ የእርቅ ስርዓታችን ለህብረ ብሔራዊ አንድነታችን በሚል መሪ ቃል የባህልና ስፖርት ሚኒስቴር ከሰላም ሚኒስቴር ጋር በመተባበር ሀገር አቀፍ የውይይት መድረክ በሐዋሳ ከተማ አካሂዷል። የግጭት አፈታት ክህሎትን ለማሳደግ ዓላማ ባደረገው በዚህ የምክክር መድረክ የግጭት መንስኤዎች ምንድናቸው የሚሉና የኢትዮጵያውያን የግጭት መፍቻ የካበቱ ሀገር በቀል ባህላዊ ስርዓቶች ላይ ያተኮሩ ጥናታዊ ጽሑፎችም ቀርበዋል። የውይይቱ ተሳታፊ የሆኑት የሃይማኖት አባቶችና የሀገር ሽማግሌዎች ለጣቢያችን በሰጡት አስተያየት ኢትዮጵያውያን ችግሮቻቸውን በእርቅ የሚፈቱበት ዘመን አዝማናትን የተሻገረ ልምድ ያላቸው ህዝቦች ናቸው ብለዋል። ይሁን እንጂ ባለፉት ዓመታት ይህ እሴቶች እየተሸረሸሩ በመምጣታቸው አሁን በሀገራችን ላይ ለተከሰተው ችግር እንደ ምክንያትነት ጠቅሰዋል። ይኸው ዛሬ ኢትዮጵያችን ውስጥ ወንድሞቻችን በትግራይ የሚገኙት ሽማግሌዎች፣ ቄሶች፣ አባገዳ፣ እናቶች እየተንበረከኩ ሲለምኑ ያንን የእርቅ ጥያቄ እንደምንም እንዳልነበረ ወርውረውት ሲሄዱ ያ ባህል ምን ያህል እንደጠፋ እናይበታለን። አሁን አገራችን ላይ የምናያቸው ችግሮች አባቶችን ያለመከተል ነው፣ ሽማግሌዎችን ያለመክበር ነው፣ ሽማግሌዎችን ያለማዳመጥ ነው፣ ሽማግሌዎችን ያለመውደድ፣ የሽማግሌዎችን ጥሪና የሽማግሌዎችን ክብር ያለማወቅ ነው እንጂ ሽማግሌ ማለት ከፍተኛ በራሳቸው ላይ እንኳ ቢሆን የሚፈርዱ ናቸው ሽማግሌዎች። የሀገር እድገትና ብልጽግና ለማረጋገጥ ወጣቶች የአባቶችን ፈለግ ተከትለው አለመግባባቶችን በእርቅ የመፍታት እሴቶች ማዳበር አለባቸውም ብለዋል። ግጭት ሁለታችን ብቻ ሳንሆን ራሳችን በምንሄድበት ጊዜ እግራችን እየተጋጨ እኮ የሚሄድበት ጊዜ አለ። ይሄንን ነው ለወጣቱ በየትምህርት ቤቱ ማስተማር ያለብን። ትውልድ እንዲቀጥል ተፈለገ፣ አገር ሰላሙ እንዲቀጥል ተፈለገ፣ የአገር ልማቱ እንዲቀጥል ተፈለገ፣ ወጣቶች መከተል ያለባቸው አባቶችን ነው። የአባቶችን ፈለግ እንትን ነው መከተል ያለባቸው። የአባቶቻቸውን ፈለግ የማይከተሉ ከሆነ ይቸገራሉ ለራሳቸው። ይሄንን ባህልና ይሄን ልምድ ማስቀጠል ግድለናል፣ ለሰላማችን፣ ለአንድነታችን፣ ለልማታችን፣ ለእድገታችን ወሳኝ ስለሆነ ማለት ነው። ከግጭት የሚመጣ ነገር ምንም የለም፣ ምንም ውጤት የለም። የግጭት መድኃኒቱ እርቅ ነው፣ እርቅ ነው። የጥላቻ መድኃኒቱ ወዳጅነት ማፍጠር ነው። ስለዚህ ትውልዱ ጥንታዊት ኢትዮጵያ ማት አለበት። እንዴት ነው ይህ አገር ገንብታ እዚህ መጣች እዚህ ያደረሰች? ኢትዮጵያ ትናንትም አንድ ነው፣ ዛሬም አንድ ነው። ይህ አንድነታችን ደግሞ ብዙ ምሳሌዎችን ማስታወስ ይገባል። ወጣቶቹ የአድዋ ድልን ማስታወስ ይገባል። የሲዳማ ሕዝብ የአፊኒ ስርዓት ለኢትዮጵያ የሰላም እሴት ግንባታ ትልቅ አስተዋጽኦ እንደሚኖረው የተናገሩት የሲዳማ ክልል ባህልና ስፖርት ቢሮ ኃላፊ አቶ ጃጎ አገኘሁ ናቸው። የሲዳማም የአፊኒ የግጭት መፍቻ ስርዓት እጅግ ጠቃሚ ነው የሚል እምነት አለን። ለዚህም ደግሞ የኢፌድሪ የባህልና የስፖርት ሚኒስቴርና ባለድርሻም አካላት ይህ የግጭት መፍቻ ስርዓቱ በጥናት በምርምር ተቋማዊ ግንባታዎች ተጠናክረው የሚዳብርበት የሚቀጥልበት አንዱ ብሔርና ወንድም ህዝብ ከሌላው ደግሞ የሚማማርበት እንዲሆን እየተደረገ ያለው ጥረት ጥሩ ነው። የኢፌዴሪ ባህልና ስፖርት ሚኒስቴር ዴኤታ ወይዘሮ ወርቅነሽ ብሩ በበኩላቸውም አሁን የተጀመረው የምክክር መድረክ እስከ ታችኛው የህብረተሰብ ክፍል ተደራሽ ሊሆን ይገባል ብለዋል። የሀገር በቀል እውቀቶቻችን አካል የሆነው የባህል እርቅ ስርዓት በማዳበር ጠንካራ ህብረ ብሔራዊ አንድነት ላይ የተመሰረተች ሀገር ለመፍጠር እየተደረገ ያለው ጥረትና ለማጠናከር የሀገር ሽማግሌዎች ያላቸው የእርቅ ስርዓት ክህሎት ለመገንባት የሚያግዝ ይህ ሀገራዊ ውይይት በየደረጃው ተገቢውን ትኩረት በመስጠት ለውጤታማነቱ በቅንጅትና በትጋት መስራት ይጠበቅብናል። በኢትዮጵያ ሰላም ለማስፈን የሀገር ሽማግሌዎችና የሃይማኖት አባቶች ሚና ከፍተኛ መሆኑን የተናገሩት ደግሞ የሰላም ሚኒስትር ዴኤታ ዶክተር ስዩም መስፍን ናቸው። ከዘመናዊ የግጭት አፈታት ይልቅ ባህላዊ የግጭት አፈታት ስርዓቶችን በማጎልበት ትኩረት በመስጠት ከዘመናዊም የግጭት አፈታት ስርዓት ቅድሚያ በመስጠት መሰራት አለበት ብሎ ያምናል። ይሄ መመለስ አለበት ብለን እናምናለን። የወደፊቱ የሀገሪቱ ሰላም በእናንተ እጅ ነው ብዬ ነው የማስበው። በዚህ አጋጣሚ ማደራ ነው የምለው። ሰላም ሊመጣ የሚችለው የአካባቢ ማህበረሰብ በሚቀበለው የአካባቢ ማህበረሰብ እለት ተእለት የሚያገኘው ማህበረሰቡ የሀገር ሽማግሌዎችን የሃይማኖት መሪዎችን ነው። ስለዚህ የወደፊቱ የኢትዮጵያ እጣ ፈንታ ሰላም
ወደ ሌላ እናንተ የምትጠቁሙት ሳይሆን የሰላም ባለቤት እናንተ ሆናችሁ የኢትዮጵያን ሰላም በእናንተ እጅ እንደሆነ አውቃችሁ እንድትሰሩ በዚያ አጋጣሚ አደራ።